ውድ የኢትዮ ታይምስ ቤተሰቦች እንዴት አላችሁ? ለእናንተ ይሆናሉ ያልናቸው መረጃዎች አጠናቅረን ይዘን ቀርበናል። ከመረጃዎቻችን መካከል አርዕስተ ዜናዎች እናስቀድም። ህወሓትና መንግስት የሚደራደሩበት ቦታ ታወቀ ይለናል በፈረንሳይ ሀገር ከሚታተመው ጋዜጣ የተገኘው መረጃ። በአሸባሪነት የተፈረጀው ህወሓት ከፌዴራል መንግስቱ ጋር በሚደራደሩበት ጊዜ እያንዳንዳቸው በምን ያህል አባላት እንደሚወከሉም ተዘግቧል። በተጨማሪም የወልቃይትን ጉዳይ በተመለከተ ህወሓቶች ያቀረቡትን የይገባኛል ጥያቄ ቀስ በቀስ እየተውት ነው የሚል መረጃም አንድ ላይ ተሰምቷል። የፈረንሳዩ ጋዜጣ ድርድሩን አስመልክቶ ያሳወቀውን አዲስ መረጃ በዝርዝር እንነግራችኋለን። አቶ ዮሐንስ ቦያለው ክስ መሰረቱ ተባለ። አቶ ዮሐንስ ክስ የመሰረቱት ታዋቂ በሆነው አክቲቪስት ላይ እንደሆነ ተገልጿል። ስለ ጉዳዩም አቶ ዮሐንስ ራሳቸው ማረጋገጫ ሰጥተዋል ተብሏል። አቶ ዮሐንስ ቦያለው ክስ የመሰረቱት በማን ላይ ይሆን? ክስ የመሰረቱበት ምክንያትስ ምንድን ነው? ምላሹን በዜናችን እንመለከታለን። ከትላንት በስቲያ ሮብ ሰሜን ማዘጋጃ ጀርባ በጎርፍ ተወስዶ እስካሁን ያልተገኘው የአራት ዓመቱን ህፃን የመፈለግ ሂደቱ በቀጠለበት ሁኔታ ሌሎች አስደንጋጭ ጉዳዮች እየተገኙ ነው ተባለ። የአራት ዓመቱ ህፃን ለማግኘት በሚደረገው ጥረት ሌላ ማንነቱ ያልታወቀ የህፃን ልጅ አስክሬን እንዲሁም ሌላ አስደንጋጭ ጉዳይ ተገኘ መባሉን አስመልክቶ ተጨማሪ መረጃ ይዘናል። በሌሎች መረጃዎቻችን ደግሞ የኢትዮ ታይምስ ቤተሰቦች ጄኔራል ተፈራ ማሞ ከቤተሰባቸው ጋር መቀላቀላቸው፣ በአማራ ክልል ፋኖን ደብቃችኋል በሚል ንጹሐን እየተሰቃዩ መሆኑ፣ ከባልደራሱ አመራር ጋር በተያያዘ አራት ፖሊሶች ታገዱ መባሉ፣ እንዲሁም ሌሎች በዝርዝር የምንመለከታቸውን ጉዳዮች አካተናል። እናንተም እስከ መጨረሻው አብራችሁ እንድትሆኑ፣ ለቻናላችን አዲስ የሆናችሁ ደግሞ ቻናላችንን ሰብስክራይብ እንድታደርጉ፣ የደወል ምልክቷንም እንድትጫኑ በአክብሮት ጋበዝን። ወደ ዝርዝሩ እንለፍ። ይህ ኢትዮ ታይምስ ነው። በኔዘርላንድስ የሚገኝ የይግባኝ ፍርድ ቤት እንደ አውሮፓውያን አቆጣጠር በ2017 ዓ.ም በጦር ወንጀለኝነት ጥፋተኛ የተባሉትን የአቶ እሸቱ አለሙን የዕድሜ ልክ እስራት ባለፈው ረቡዕ አጽንቶታል። የ67 ዓመቱ ተከሳሽ በኢትዮጵያ በ1960ዎቹና በ1970ዎቹ በነበረው ጨካኝ የኮሚኒስት ስርዓት ወቅት የጦር ወንጀል ፈጽመዋል ሲል በደች የሚገኝ ፍርድ ቤት የጥፋተኝነት ብይን ከአምስት ዓመታት በፊት ሰጥቶ ነበር። አቶ እሸቱ አለሙ የ2017ቱ ፍርድ እንዲቀለበስላቸው ይግባኝ ጠይቀው የነበር ቢሆንም በሄግ የሚገኘው የይግባኝ ፍርድ ቤት ግን በ1960ዎቹ መጨረሻና በ1970ዎቹ መጀመሪያ ላይ በኢትዮጵያ በሌተናንት ኮሎኔል መንግስቱ ኃይለማርያም አመራር በተፈጸመው የቀይ ሽብር ዘመቻ ተሳታፊ ነበሩ ሲሉ ውሳኔውን አጽንቷል። አቶ እሸቱ በመታመማቸው ምክንያት በይግባኝ ፍርድ ቤቱ ውሳኔ ላይ አልተገኙም ነበር። የጉዳዩ ባለሙያዎች እንደሚሉት ከሆነ ወደ 150 ሺህ የሚጠጉ የዩኒቨርሲቲ ተማሪዎች፣ ምሁራንና የፖለቲካ ሰዎች በወቅቱ የነበረው ስርዓት ተቃዋሚዎቹን ለማጥፋት ባደረገው ዘመቻ በጭካኔ ተገድለዋል። አቶ አለሙ እንደ አውሮፓውያን አቆጣጠር በ1978 በጎጃም ክፍለ ሀገር የደርግ ተወካይ የነበሩ ሲሆን በወቅቱ ደርግ በክፍለ ሀገሩ ከተቃዋሚዎቹ አንዱ ከነበረው ከኢህአፓ ጋር ሲፋለም ነበር። ፍርድ ቤቱ እንዳለው በተከሳሹ እውቅናና ተሳትፎ የጦር ወንጀል በክፍለ ሀገሩ ይፈጸም ነበር። በመቶዎች የሚቆጠሩና አብዛኞቹ ወጣት ተማሪዎች የሆኑ ሰለባዎች ካለበቂ ምክንያት ተይዘው ኢሰብአዊ በሆነ ሁኔታ ይታሰሩ ነበር። አንዳንዶች በከፋ ሁኔታ ሲደበደቡ፣ አብዛኞቹ ደግሞ ካለ ፍርድ ቤት ሂደት ወደ እስር ቤት ይጋዙ ነበር። በርካታ ቁጥር ያላቸው ሰለባዎች ደግሞ በሞት ተቀጥተዋል። የሞት ቅጣቱ በተከሳሹ አመራር ሰጪነት በጭካኔ ይፈጸም ነበር ብሏል ፍርድ ቤቱም። አቶ አለሙ በፈረንጆቹ አቆጣጠር በ2017 የጥፋተኝነት ውሳኔ በተሰጠበት የፍርድ ሂደቱ መጀመሪያ ላይ በስሜት ተሞልተው ባደረጉት ንግግር በደርግ ላይ የቀረበውን ውንጀላ ተቀብለው፣ ነገር ግን እርሳቸው በግላቸው የፈጸሟቸው አለመሆናቸው ለዳኞች ገልጸው ነበር። አቶ አለሙ በደች ፍርድ ቤት ጉዳያቸው ሊታይ የቻለው ከ1990ዎቹ መጀመሪያ ላይ ጀምሮ ኔዘርላንድ ውስጥ መኖር በመጀመራቸውና በ1998 የሀገሪቱን ዜግነት በመቀበላቸው ነው። ቻይና የመጀመሪያውን የአፍሪካ ቀንድ የሰላም ኮንፈረንስ በኢትዮጵያ ልታካሂድ ነው። ቻይና ከሰኔ 20 እስከ 21 ለመጀመሪያ ጊዜ የአፍሪካ ቀንድ የሰላም ኮንፈረንስ በኢትዮጵያ ዋና ከተማ አዲስ አበባ እንደምታዘጋጅ ገልጻለች። ቻይና በዚህ ዓመት በየካቲት ወር አንጋፋውን ዲፕሎማት ዙቢንግን በአፍሪካ ቀንድ አካባቢ ልዩ መልእክተኛ አድርጋ ከሾመች በኋላ የሚካሄድ የመጀመሪያው የአፍሪካ ቀንድ የሰላም ኮንፈረንስ ይሆናል ተብሏል። ልዩ መልእክተኛው ዙቢንግ ባለፈው መጋቢት ወር ኢትዮጵያን በጎበኙበት ወቅት ለምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ሲናገሩ ቻይና የአፍሪካ ቀንድ ሀገራትን የደህንነት የልማትና የአስተዳደር ችግሮችን ለመፍታትና አንድነትን ለማጎልበት አብራ ትሰራለች ብለው ነበር። ለዚህ ደግሞ ኢትዮጵያ በአፍሪካ ቀንድ የቀጠናው ወሳኝ ሀገር በመሆኗ ሰላምን በማስፈን ረገድ ገንቢ ሚና መጫወት እንዳለባትም አስምረውበታል ሲል የኢትዮጵያ ውጭ ጉዳይ ሚኒስቴር አስታውቋል።
ደቡብ ቻይና ሞርኒንግ ፖስት እንደዘገበው በሱዳን የቻይና አምባሳደር ማሺን ሚን ከሱዳን ውጭ ጉዳይ ሚኒስትር የበታች ሴክሬታሪ ናርዲዩስ አልታይብ ጋር ባደረጉት ውይይት ኮንፈረንሱ ልማትንና መረጋጋትን ለማሳደግ ከቻይና የመጣ ተነሳሽነት ነው ብለዋል። በዚህ አስፈላጊ ክልል ውስጥ መልካም አስተዳደር ለመገንባትም ወሳኝ ነው ሲሉ አክለዋል። የቻይና የውጭ ጉዳይ ሚኒስትር ዋንግ ዩ በያዝነው ዓመት ጥር ወር ላይ በኬንያ ባደረጉት ይፋዊ የስራ ጉብኝት ኢትዮጵያ፣ ሶማሊያና ሱዳንን ጨምሮ በአፍሪካ ቀንድ ባለው ግጭቶችና አለመረጋጋት ቻይና በምስራቅ አፍሪካ ለምታደርገው ከፍተኛ ኢንቨስትመንቶች ስጋት ውስጥ እንደጣላቸው ተናግረዋል። እናም ቻይና በቀጠናው የሰላም ኮንፈረንስን ማስተዋወቅ ትፈልጋለች ሲሉ ገልጸዋል። ይህ ቪዲዮ የምዕራባውያኑን ድርጅቶች ቅሌት ያጋለጠ እንደሆነ ተገልጿል። የሰብአዊ መብት ድርጅት የተባሉት እና አምነስቲ ኢንተርናሽናል በሐሰት የሁመራን መጋዘኖች እስር ቤት ሆነዋል ብሎ ሪፖርት ጽፎ ነበር። ዓለም አቀፍ ሚዲያዎች ሲሄዱ ግን የተባለው ሐሰት ሆኖ መጋዘኖቹም ምንም የሌላቸው ሆነው ተገኝተዋል። የአሜሪካ ድምፅ ጣቢያ በሁመራ ተገኝቶ የሁመራ ከተማ አስተዳዳሪንና ሌሎች አካላትን ጠይቆ ባረጋገጠው እንዲሁም አይቶ ባመነው መሰረት እንደ አምነስቲ ኢንተርናሽናል ያሉት የሰብአዊ መብት ድርጅት የተባሉት ተቋማት ያሰራጩት መረጃ ሐሰተኛ መሆኑን አጋልጧል። የምዕራባውያኑ ድርጅቶች ቅሌት እያነጋገረ ይገኛል። አብዛኞቹ እንደ አምነስቲ ባሉት ተቋማት የሚወሩት ወሬዎች የፈጠራና ፈጽሞ ያልተደረጉ መሆናቸው ነው እየተነገረ የሚገኘው። የአሜሪካ ድምፅ ዘገባም የሚያሳየው ይህንኑ ነው። በአማራ ክልል ፋኖን ደብቃችኋል በሚል ንጹሃን ዜጎች እየተሰቃዩ መሆኑን ነዋሪዎች ተናገሩ። የአማራ ፖሊስና ሚሊሻ አባላት ጭምር በፋኖ ሳቢያ ድብደባ ደርሶባቸዋል የተባሉ በአማራ ክልል በከተሞች በገጠርና በበረሃ ጭምር የተሰማራው የመንግስት ታጣቂ ፋኖችን ማግኘት ባለመቻሉ ህዝቡን ፋኖን ደብቃችኋል በሚል እያንገላታ ይገኛል ሲሉ ነዋሪዎች አማረዋል የሚለው የባልደራስ ለእውነተኛ ዴሞክራሲ ፓርቲ መረጃ ነው። ወታደሮች በመንገድ ላይ የሚያገኙትን ሰው እየደበደቡ እንደሆነ፣ የሚሊሻ አባላት ጭምር ፋኖ ናችሁ፣ ፋኖን ትደግፋላችሁ እየተባሉ እየተንገላቱ መሆኑን፣ የአማራ ፖሊስ አባላትም ጭምር መደብደባቸውን ለማወቅ ተችሏል ይላል ከሰሜን አሜሪካ ባልደራስ የተሰማው መረጃም። ጎፈሬ ጸጉር ያላቸው ተኩለ ቁመናቸው የፈረጠሙ ወጣቶች በተለይም ምሽት ላይ በመንገድ ሲንቀሳቀሱ ከተገኙ ፋኖ ተብለው ይታሰራሉ ወይንም ይደበደባሉ ተብሏል። በክልሉ ከቦታ ቦታ ለመንቀሳቀስ መንገደኞች እየወረዱ ይፈተሻሉ፣ መታወቂያም ይጠይቃሉ፣ የፍተሻ ኬላዎችም በርካታ ናቸው የሚለው መረጃው፣ በመሆኑም ነዋሪዎች እየደረሰባቸው ባለው ውክቢያ ተማረዋል ነው የሚለው። ይህም ቢሆን ግን ለፋኖ ያለው ድጋፍ እንደቀጠለ ነው በማለትም ጭምር። ከባልደራስ ለእውነተኛ ዴሞክራሲ ፓርቲ ጋር በተያያዘ ሌላ መረጃ ደግሞ ፖሊስ ስንታየው ቸኮልን ፍርድ ቤት ሳያቀርብ ቀረ ተብሏል። አራት የፖሊስ አባላት ደግሞ ስንታየውን ትደግፋላችሁ በሚል ከስራ ታግደዋል ነው የሚለው የፓርቲው መረጃ። ካለፈው ግንቦት 19 ቀን 2014 ዓ.ም ጀምሮ በባህር ዳር በግፍ እስር ላይ የሚገኘው የባልደራስ ለእውነተኛ ዴሞክራሲ ፓርቲ አደረጃጀት ጉዳዮች ኃላፊው ስንታየው ቸኮል እስከ ዛሬ ፍርድ ቤት ቀርቦ አለማወቁን ጠቅሶ ጠበቃው አካሉ ነፃ እንዲወጣና ከእስር እንዲፈታ ጠይቋል ይላል የባልደራስ መረጃ። ጠበቃው ትላንት ሐሙስ ሰኔ 2 ቀን 2014 ዓ.ም ለባህር ዳር ከፍተኛ ወረዳ ፍርድ ቤት ባቀረበው ጥያቄ የባህር ዳር ከተማ አስተዳደር ፖሊስ መምሪያ አንደኛ ፖሊስ ጣቢያ ወደ ችሎት እንዲጠራና ያለ ፍርድ ቤት ትዕዛዝ የታሰረውን ስንታየሁን በነፃ እንዲለቅ ፍርድ ቤቱ እንዲያዝ ጠይቋል ይላል መረጃው። በዚህም መሰረት ፍርድ ቤቱ ፖሊስ ለቀረበበት አካልን ነፃ የማውጣት ክስ ችሎት ቀርቦ እንዲያስረዳ፣ ሳይቀርብ ቢቀር ግን ጉዳዩን በሌለበት እንደሚዳኘው ጠቅሶ የመጥሪያ ደብዳቤ ልኳልም ተብሏል። ሆኖም ፖሊስ መጥሪያውን ትላንት አልቀበልም ካለ በኋላ ዛሬም ችሎት ላይ ሳይገኝ ስንታየሁንም ሳያቀርብ እንደቀረ ነው ባልደራስ ያስታወቀው። ይህ በእንዲህ እንዳለ የባህር ዳር አንደኛ ፖሊስ ጣቢያ አባላቱን ሰብስቦ ገምግሟል ተብሏል። ከስብሰባው በኋላም አቶ ስንታየው ቸኮልን ትደግፋላችሁ በሚል ማሸማቀቂያ አራት የፖሊስ አባላት ከስራ ታግደዋል ነው የሚለው የባልደራስ ለእውነተኛ ዴሞክራሲ ፓርቲ መረጃ።
ብርጋዴር ጀነራል ተፈራ ማሞ በዋስትና ተፈተው ወደ ቤታቸው ገብተዋል ተብሏል። ብርጋዴር ጀነራል ተፈራ ማሞ በ30 ሺህ ብር ዋስትና ከእስር እንዲለቀቁ ከተወሰነላቸው በኋላ ወደ ቤታቸው መግባታቸውን የአማራ ብሔራዊ ንቅናቄ አብን ከፍተኛ አመራሩ ዶክተር ደሳለኝ ጫኔ በማህበራዊ ትስስር ገጻቸው ላይ አስነብቧል። ዶክተር ደሳለኝ ጫኔ የአማራ ክልል ጠቅላይ ፍርድ ቤት ጀግናውን ጀነራል ተፈራ ማሞን በ30 ሺህ ብር ዋስትና ከእስር እንዲወጣ ወስኗል ሲሉ በማህበራዊ ትስስር ገጻቸው ላይ አስነብቧል። ጀነራል ተፈራን እንዲያዝ ባደረገው የክልል አመራር ያፈርነውን ያህል የከፍተኛ ፍርድ ቤት ዳኞች ምስጋና ይገባቸዋል ብለዋል ዶክተር ደሳለኝ ጫኔ። በ30 ሺህ ብር ዋስትና ከእስር እንዲወጡ የተወሰነላቸው ብርጋዴር ጀነራሉ በዋስትና ተፈተው ወደ ቤታቸው መግባታቸውንም ነው ዶክተር ደሳለኝ ያስነበቡት። ሌሎች ከህግ አግባብ ውጪ ለጅምላ እስር የተዳረጉ እህት ወንድሞቻችንም በአስቸኳይ ይለቀቁ ሲሉ ዶክተር ደሳለኝ ጠይቀዋል። በአዲስ አበባ በደረሰ የጎርፍ አደጋ ምክንያት አንድ ህጻን ልጅን እስካሁን ማግኘት እንዳልተቻለ ሲገለጽ ተሰምቷል። ከዛ ጋር በተያያዘ ታዲያ አሁን ላይ ሌላ ጉድ በከተማዋ እየተሰማ ነው። የህፃን ማራኪያ አስክሬን ሲፈለግ የሌላ ህፃን አስክሬን ተገኘ ተብሏል። ከትላንት በስቲያ ሮብ ሰሜን ማዘጋጃ ጀርባ የ4 ዓመቱ ህፃን ማራኪ ከታላቅ ወንድሙ ጋር ከትምህርት ቤት ሲመለሱ ታላቅ ወንድሙ ሲወድቅ እሱን አድናለሁ ሲል ማራኪ በጎርፍ ይወሰድና ደብዛው ይጠፋል። በዚህ መሀል የጉለሌ ወጣቶችና የአካባቢው ነዋሪዎች ከእሳትና አደጋ ሰራተኞች ጋር በመጣመር የህፃን ማራኪን አስክሬን ፍለጋቸውን ቀጠሉ። በመሀል ታዲያ የአንድ የ28 ዓመት ወጣት በሰዎች ተመቶ ወድቆ አገኙ ይላል ዋልተ ንጉሥ ዘሸገር ባስነበበው መረጃም። ቀጥሎ ደግሞ የህፃን ማራኪን የምሳቃና ቦርሳውን አገኙ። ከዚያ በኋላ ደግሞ ማንነቱ ያልታወቀ ህፃን ልጅ አስክሬን መገኘቱን መረጃው ደርሶኛል ብሏል ዋልተ ንጉሥ። አሁን ላይ በከተማዋ እየተሰማ ያለ ነገር ሁሉ ለጆሮ የሚሰቀጥጥና እጅግ ልብ የሚሰብር እንደሆነም ተገልጿል። አቶ ዮሐንስ ቧያለው ክስ መሰረቱ ተባለም። የአማራ ክልል ምክር ቤት አባል የሆኑት አቶ ዮሐንስ ቧያለው በስም ማጥፋት ወንጀል የየኔታ ሚዲያ ተንታኝ የሆነው ስዩም ተሾመን መክሰሳቸውን ምኒልክ ቴሌቪዥን አስነብቧል። የክሱ መነሻ አንደኛው የዛቻ ወንጀል እንደሆነና ሌላኛው ደግሞ የስም ማጥፋት ወንጀል እንደሆነ ከጠበቃቸው ለማወቅ ተችሏል ይላል የምኒልክ ቴሌቪዥን ዘገባ። አቶ ዮሐንስ ቧያለውም ይህንኑ ማረጋገጣቸውን ነው ዘገባው የጠቀሰው። ህወሓትና መንግስት በታንዛኒያ ሊደራደሩ ነው ተባለ። የኢትዮጵያ መንግስትና በአሸባሪነት የተፈረጀው የትግራዩ ቡድን ህወሓት በታንዛኒያ አሩሻ ከተማ ድርድር ሊጀምሩ እንደሚችሉ ከምንጮች መስማቱን ጠቅሶ የፈረንሳዩ ሊሞንድ ጋዜጣ ዘግቧል ይላል ዋዜማ ራዲዮ። ጋዜጣው የአፍሪካና ምዕራባውያን ሀገራት ዲፕሎማቶች የሁለቱ ወገኖች ድርድሩን ከሰኔ ወር ማለቂያ በፊት ሊጀምሩ እንደሚችሉ ነግረውኛል ብሏል። ምዕራባውያን ዲፕሎማቶች ህወሓት የአማራ ክልል ልዩ ኃይሎች በሚቆጣጠሩት ወልቃይት ግዛት ላይ ያለውን የይገባኛል ጥያቄ ቀስ በቀስ እየተወ እንደሆነ ጥቆማ መስጠታቸውን ዘገባው ጨምሮ ገልጿል። ከመጋረጃው በስተጀርባ በሚደረገው ድርድር ከሁለቱ ወገኖች ከእያንዳንዳቸው 5 አባላት ያሏቸው ተደራዳሪዎች ሊሳተፉበት እንደሚችሉም ዘገባው ጠቅሷል የሚለው የፈረንሳዩን ሊሞንድ ጋዜጣን ዋቢ ያደረገው የዋዜማ ራዲዮ ዘገባ።